እውነተኛ የስኬት መሰረቶች የትናንት ጉማንነቶች ናቸው። የጀመርነው በርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝ ወስነን ስንነሳ ስንጓዝ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን አለን ወዳጅ ቅርብ አጋዥ ለዓላማችን የምናምነው በደከምነው ልክ ሲሆን ሲሳካልን የሚደሰት ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው እናመሰግናለን እንደምናመሻችሁ ተመልካቾች ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ ብዙዎች ተቀጥሮ መስራትን ብቻ የሥራ ዕድል አማራጭ አድርገው ይስዳሉ ከዚህ በተለየ ደግሞ የራሳቸውን ሥራ ፈጥረው ለሌሎችም ተጠቃሚ ማድረግ የቻሉም አሉ። በአዲስ አበባ አውቶቡስ ተራ አካባቢ ነዋሪ ሆነችው እንዳለች ማርያም ቦጋለም ለዚህ ምሳሌ ነች። የምሰራውን ሥራ ወድጄ ነው የምሰራው የምትለው እንዳለች ማርያም ለስድስት ሰዎችም የሥራ ዕድል መፍጠሯን ትገልጻለች። ከራስ አንደበት እንደሚከተለው ይቀርባል። እነኛ ስሜ እንዳለች ማርያም ሲባል ቅጥያ በርቅጥያ ነው ብዙ ሰዎች የሚያውቁኝ። ሚኒሾ ባላለ የተወለድኩት አውቶቡስ ተራ ነው። ያደግኩትም አውቶቡስ ተራ ነው። የምሰራውም በተወለድኩበት ሰፈር ነው። የተለያየ ስራ ሰርቻለሁ። ያው ለማደግ ሲል ኑሮ ለማሸነፍ ስል የተለያየ ስራ ሰራለሁ። መናኸሪያ ላይ መናኸሪያ ሰርቻለሁ አውቶቡስ ተራ። እዚህ አንዳንድ ስራዎች ያገኘሁትን ብቻ ሰራ ነበር። ያው አሁን ለመጨረሻ ምግብ ቤት ከፍቼ በምግብ ቤቱ ላይ ነው ያለሁት። ኬተር፣ ታፔላ ሰጪ፣ መናኸሪያ ጠራጊ ነበርኩ። ቢሮ ጠርግ ነበር። መናኸሪያ ላይ እናቴ ነበረች። በእናቴ ፋንታ ተተክቼ ሰራ ነበር። ከመጀመሪያ ጀምሮ ያው የሰው ብርታት የሰው ነገር ነው እዚህ ያደረሰኝ እና ማንም ሰው በተደራጀበት በምሰራበት ነገር ላይ የሰው ድጋፍ የሰው ብርታት በደንብ አለኝ። ያው በደንብ ሞር ደግሞ ከሰው ባሻገር ደግሞ የሰፈሬ ሰዎች አካባቢ ያሉ ሰዎች ጎረቤቶቼ በጣም ነው እኔን አብሸት የእነሱ ድጋፍ ባይኖር ከመጀመሪያ ጀምሮ በምሰራው ነገሩ ላይ ሁሉ እነሱ በባይደግፉኝ እዚህ ጋር አልደርስም ነበረ እና ያው ሰው እኔን በደንብ ነው የሚደግፈኝ ነበር። እኔ በቤተሰብ ነው ያው መንግስት እሰጣቸዋለሁ እያለን ነው ከመንግስት እየጠበቅን ነው ተደራጅተን ነው የምንሰራው። ወንድሜ ለሶቼ እንጂ ነው የምሰራው እና ያው እሰጣቸዋለሁ እያለ መንግስት እየተጠባበቅን ነው። በጥቃቅንና አነስተኛ ተደራጅተን ነው የምንሰራው። ስራው በጣም ያው ደስ ይላል። እኔ በነገራችን ላይ ስራዬን በጣም ወድጄ ነው የምሰራው። ያው ያለው ነገር ከፍ ዝቅም ቢል የስራው የገበያ ሁኔታ ከፍ ዝቅም ቢል ዋናው ስራውን ስለምወደው ብዙ በስራዬ ደስተኛ ነኝ። ያው ስራ ስለምሰራ ነገሮችንም አብሬ ያስኬዳቸዋለሁ። የኑሮ ነገሩ ያው እንዳለ ነው። ከፍም ዝቅም የሚል ነገር ስላለ በአንድ ላይ ግን እያስኬድኩኝ ስራውን እየሰራው ነው። ያው አግብቻለሁ፣ የአራት ልጆች እናት ነኝ። እረዳለሁ ባይባልም ባለኝ ነገር ላይ ያው ከጠየቁኝ ወይ ደግሞ ክፍተት ካየሁኝ ያለውን ነገር በተሻለ መጠን እሞላለሁ።